አላሁ አክበር ማን ነው በታተነው እንደዚህ እንዴ በትንትኑ ወጥቷልኩ ምን አይነት ጣጣ ነው እንደዚህ ተበለሻሽቶ ሲታይኩ ያም ያምረው መጅሊስ አይመስልም ሰላም አለይኩም ወራህመቱላህ እንደምትመለከቱት እንግዲህ አሁን አስተካክዬ ማሳያችሁ መጅሊስ አንዷ አህታችን ነው ያዘዘችን ቀደም ሲል ሌላ መጅሊስ አዛን ነበር ያንን መጅሊስ በጣም ወደደችውና ለጓደኛዋም ይሄንን መጅሊስ አዘዘች ማለት ነው መጀመሪያ ያዘዘችን ይሄ ከለር ባይሆንም እሷ የመረጠችው ከለር ግን በአጋጣሚ በማለቁ የተነሳ ሌላ ከለር እንድትመርጥ አድርገን እነሆኛም ጠንቅቅ አድርገን እንደዚህ አሳምረን ሰርተንላታል እስኪ እናንተ አይታችሁ ፍረዱ የበፊቱ መጅሊስ ወይስ አሁን ለሷ ሰራንላት መጅሊስ እናንተም ልታውቁት የሚገባው ነገር በፊት የነበረ ጨርቅ አልቋል ስትባሉ የተሻለ ጨርቅ መምጣቱንም በዚያው አጋጣሚ ልታውቁ ይገባል ሰያ መጅሊስ ሁሌም የተሻለ ነገር ለከስተመሮቹ ያመጣል ያቀርባል ማዘዝ ለምትፈልጉ በቴሌግራም ቻናላችን ሰያ አረቢያን መጅሊስ ብላችሁ ሰርች አድርጋችሁ በመግባት ምርጫዎችን ማግኘት ትችላላችሁ እዛው ላይ ዋጋውንም ማየት ትችላላችሁ ሰያ አረቢያ መጅሊስና ፈርኒቸር ሰላም አለይኩም